Hoi. አዲስ ነሽ? እኔም አዲስ ነኝ። ትንሽ ትፈልጋለህ? አዎ፣ ፈልጋለሁ። እየተንቀሳቀስክ? እሺ። ነገ እንገናኛለን። ለምን ትኮሰተሪበታለሽ ግን? አንድ ነገር ልብበይ፣ ከወታደር ጋር ግንኙነት እንዲኖር አልፈልግም። ኧረ አልገናኝም። ሃይ የትኛውን ላድርግልህ? ፀጉርሽ ያምራል። ስታስቅ አረፍተ። ከወታደሮች ጋር ግንኙነት አልፈልግም። እውነት? እስከ መቼ? መቼም። ኧረ እባክሽ። ስልስ ትፈልጋለህ ወይስ? እፈልጋለሁ። የምር ግን ችግሩ ምንድን ነው? አባቴ አይፈቅድልኝም። ልጁ ግን ቆንጆ ነው። እሺ፣ ምንም አይደለም። እኔን ማግኘት እንደምትፈልጊ ሰማሁኝ። የምር ግን ፀጉርሽ ያምራል። አብረን ብንወጣስ? ስኳሽ፣ የሆነ ነገር ልጋብዝሽ። አልፈልግም። እሺ፣ እንገናኛለን። አብረን ፊልም ብናይስ? አይ፣ ሰኞ ምን ስራለሽ? ፀጉሬን እታጠባለሁ። ዞር ዞር ብንልስ? አይ፣ አይኖችሽ ያምራል። ምንም እድል የለን። ሐሙስ ፀጉሬን እታጠባለሁ። እንደገና አርብ ልብስ አጥባለሁ። ወደሽኛል መሰለኝ። እሁድም ቢንዳቲ ምናልባት አይ ከማለት ይሻላል። ፊልም ለማየት ልወጣ ነው። ከጁሊ ጋር ነው የምትሄጂው? አዎ፣ ከአራት ሰዓት በፊት እመለሳለሁ። አትጨነቅ። እንግባ። እውነት ለመናገር ፊልም ማየት አልፈለግኩም። ዞር ዞር ብንልስ? ያው አንቺን ደስ ካለሽ። ቁጭ ብለን ብናወራስ ግን? እሺ፣ በዚህ ጋር አንድ ቦታ አለ። ታዲያ ምንም ነገር አናረግም። እሺ፣ ማን አለ እንደዛ? ወንዶች ስትባሉ ሌላ ነገር ነው የምታስቡት። አይ፣ እኔ እንደዛ አይደለሁም። አንቺን ላውቅሽ ብቻ ነው የምፈልገው። ቆንጆ ነሽ፣ ይህን ታውቂያለሽ። እና ከአንቺ ጋር መሆን ነው የምፈልገው። ይደብርሻል? አባቴ ወታደሮችን ያሰለጥናል እና ስለ ባህሪያቸው ነግሮኛል። እውነት ነው፣ ሴት ልጅም መያዝ አይችሉበትም። ግን እኔ እንደዛ አይደለሁም። አንድ ነገር ልጠይቅ፣ እንዳትዋሸኝ። እሺ። ሴት ጓደኛ አለ እንዴ? ከየት አመጣሽው? ያው እናንተ ወንዶች ከአንድ በላይ መደራረብ ይመቻችሁ የለ? እኔ እንደነሱ አይደለሁም። አንቺን ብቻ ላዋራሽ ነው የምፈልገው። አንተ አታርፍም? ቻው። በቃ ምሽቷል፣ እንሂድ። ጃን ቻው። አልፎ አልፎ ልደውልልሻ። እሺ። ጃን አንዴ ጠብቂኝ። ቻው። በለው በለው፣ ወዳካለች። ኧረ እባክህ ደህና ደሩ። ያኔ የመጀመሪያ ሳገኝ እንደዚህ ነበር የተደሰትኩት። ምንም ደስ አላለኝም። አንድ ጓደኛዬ ላስተዋውቃችሁ አስቤ ነበረ። ይቻላል። ማን ነው ደግሞ እሱ? ኮሌጅ ተማሪ ነው። አሀ፣ ሌላ ነገር አላችሁ ወይስ? አረ ዝም ብሎ ጓደኛዬ ነው። እሺ ስቲቭ፣ ከየት አካባቢ ነህ? ከሎስ አንጀልስ። ሀብታም ነሽ? እዛ ያለው ነገር ሁሉ የአባቴ ነው፣ የኔ አይደለም። ስራ አለ? የኮሌጅ ተማሪ ነው ነግሬ ነበረ። ኧረ እባክሽ። እና እንዴት ተገናኛችሁ? ያው እንግዲህ አይስክሬም መሸጫው ጋር። በቃ እስቲ ወደ ቤት ሂድ። ጃን ስላንተ ሁሉንም ትነግረናለች። አሪፍ ትሰማለች። ቆይን ያጸደዋለሁ። ኧረ አይገባም እንዴ። አሪፍ ነው ያጽደው። በል ሂድ ጂም። ኧረ ጣጣ የለውም። ይኸው እንካ፣ ይህንንም እንካ። በዛው ስትሄድ ውሃ ቅዳልኝ አባዬ። እሺ ጎበዝ ልጅ። አልበዛም። በድጋሚ ራት ስለጋበዛችሁኝ አመሰግናለሁ። ምንም አይደል። እስቲ ዛሬ እቃዎችን አስተካክልልኝ። ዛሬ አይችልም። እስቲቭ ቅር አይልም አይደል ልጅ? ይቻላል። ነገ ግን በጠዋት ክላስ አለኝ። እባክህ ምንም አይፈጠርም። በል በርታ።
ኡፍ ጧት እኮ ግዳጅ አለበ። በቃ ሂድ ስሚለና ተስማው። እየፈተነኝ ነው። አውቆኩ ነው እንዴ የሚያደርገው ስቲቭ? ላንቺ ይሄ ሲያንስ ነው። አባክ ወደ ቤት ሂድ። ገና አልጨረስኩም። አንቺ ምንድነው የለበሽ? በይ ግቢ። አገኘሽ ስቲቭ? እዚህና እንዴ? ናስቲ አግዘኝ። እሺ ተይው በቃ። ምን አድርገህ ነው ግን? እንጃ ምንም አላማርከኝ። የሆነ ነገር ካለ ንገረኝ። ልጄ እናንተ መሃል የሆነ ነገር እንዳለ እንዲሁ ይታወቀኛል። እንዳንተ ወታደሮች አይደለሁም። ይኸውልህ እንደውም አንድ ነገር ልንገር። እሺ ንገረኝ። አትመጥንም። እንደዛ ነው ነገሩ። ግን ምንም ደስ አላለኝም ታውቂያለሽ። ያዘዘኝን ነገር ሁሉ አደረግኩለት። ያንተ ጥፋት አይደለም። እሱ እኮ አለቃችን ነው። ድንገት ብንገናኝስ? ምንም አይፈጠርም። ውሸታ። ደህና ነህ ጓደኛዬ? በቅርቡ አልሆነም። ያ ጓደኛዬ ያልሽው ልጅ ዛሬ ካምፕ መግቢያ በር ላይ እንዳገኘው ታውቂያለሽ? በይ እየሰማሁ ነው። እንደማትወደው አውቄ ነበር፣ ለዛ ነው ያነገርኩህ። ግን ይወደዋለሁ። ኧረ ወታደሩ እንዳላየው አትከለክለኝም? እሺ። ኧረ እባክሽ እስቲ ምን እንደምታደርጊ እናያለን። ጥሩ ሰው እኮ ነው። ዋሽቶኛል። እኔ ብዬው ነው። በቃ አብቅቷል። ሊያዘዋውሩኝ ነው። ለምን? ጄኔራሎችን እንጠብቃለሁ። ኮርች ይባሉ። አመሰግናለሁ። እኔ እናንተስ ግን? ያው ለረጅም ጊዜ እዚህ አልኖርም። የምር ግን እንደዛ ልታረግ ነው? ያው አንቺ የምትፈልጊው አይደል? ኧረ በጭራሽ። መሄዴ እኮ ነው፣ መሆን አለበት። ስለማፈቅር ነው እንለያይ የምትለኝ? መለያየት አገባሻለሁ። ምን? ከመዘዋወሬ በፊት አባቴ በሙሉ ልቡ እንዲቀበል እፈልጋለሁ። ባይቀበለኝስ? እየተደባበቀ መገናኘቱ ጥሩ አይመስለኝም። እሱ ካልመረቀኝ አታገቢኝም? ያ ለእኔ በጣም አስፈላጊ ነው። ማድረግ ያለብኝን ሁሉ አደርጋለሁ። አፈቅርሻለሁ። እኔም አፈቅርሃለሁ። አንቺ ልጅ ነይ ወደዚህ። እኔ አናግረዋለሁ። በቃ ሰሞኑን አንተም አናግረው። ይህን ቀን አረሰው። ምንድን ነው እሱ? ወንድ አይደለም? አለቃ ኒኮልስ። ምን? ልጅህን እንዳገባት ምርቃትን እንድሰጠኝ ይፈልጋለሁ። ኧረ እባክህ። አዎ አለቃ። እዛ ጋር ያለው ቡኒ ጠርሙስ አየው? ሁለት እድል እሰጥሃለሁ። በአንዱ ከተሳካለ እመርቅህና ልጄን እድርልሃለሁ። ይሁን። አይዞህ። እንግዲህ ልንጋባ አንችልም። ውይ እባክህን ተስፋ ትቁረጥ ስቲቭ። መቼም አይቀበለኝም። ትክክል ነበርሽ። በቃ ይኸው ነው ማለት ነው። መሆን አለበት። እወደዋለሁ። ይሄዳል። በቃ ከዛ ትረሺዋለሽ። ምንም አባዬ እባክህ። ያሻላልኩኝ። ተረጋጊ። መቼም አያበቃም። እሺ ትቶኝ ሄዷል። ይህ ሁሉ በአንተ ምክንያት ነው። እሺ አሁንስ ደስ አለ? ምን አድርጌህ ነው ግን እኔን አትተኸኛል? መቼም ይቅር አልልህም። መቼም አረሳውም። በቃሽ። ከእነሱ ናንስ ነበር እኮ እኔ እናንተ ስንጋባ ቤተሰቦቼ ምንም ያላሉኝ መሰለህ? ግን እኔ እነሱ ባሰቡ መልኩ አላሰብኩህም። ነግሬህ ነበር አይደል? እጅም ዋሽቶናል። ምክንያቱም ስለፈራ ነው። እንግዲህ ልጁ መዘዋወሩ ነው። አብቅቷል። ጫማህ ንጹህ ነው ውዴ፣ ህሊናህ ነው ያልሆነው። አንድ ነገር ላደርግላቸው ይገባል። ምንም ምርጫ የለኝም። አብቅቷል። እዚህ ቦታ ላይ ምን ታደርጋለህ? ሀገሬን ለማገልገል ነው አለቃ። አንድ ነገር ማወቅ እፈልጋለሁ። ይሄ ሰራዊት ለአንተ ምን ትርጉም እንዳለው እንድትነግረኝ እፈልጋለሁ። ሁሉ ነገር ለህይወቴ ትርጉም ከመስጠትም በላይ ቤተሰብ ሆኖኛል። እንደዚህ አይነት ተአምር ሲፈጠር አይቻላል። ይሄ ጠርሙስ ለእኔ ትርጉም አለው ታውቃለህ። በቃ ወስኛለሁ። እንግዲህ ልጄን እንድታገባ ፈቅጄልሃለሁ። ሀሳብህን ቀየርክ። ከምርህ ነው? አሁን አሁን አመሰግናለሁ። እንዴ እንዴ ስራህን አትርሳ እንጂ። ፈጣሪ ባርክ። ከዛሬዋ ውብ ቀን ጀምሮ በክፉም በደጉ በህመማችንም በጤናችን ጊዜ ላንለያይ ቃል እገባለሁ። ትዳራችሁ ይባረክ። ዋው